የዛሬ ውሏችን ከሰሞኑ ካደረግናቸው የተከተለ ነው። ፒያሳን ሜክሲኮን እንዳየነው ሁሉ ዛሬ ደግሞ ከ4 ኪሎ ወደ ኬንያ ኤምባሲ ወይም ወደ ቀበና የሚሄደው መንገድ እያየን ነው። በጣም ጥሩ ስራ ነው የተሰራው። በንጽጽር ይሄ አካባቢ ትንሽ ኳሊቲው ዝቅ ለነበረ አሁን ግን መንገድ ሰፍቷል፣ ወክዌይ ሰፍቷል፣ በየቦታው ፓርኪንግ ተሰርቷል፣ በየቦታው ለልጆች መጫወቻ የሚሆን ትናንሽ መጫወቻ ስፍራ ተሰርተዋል። ግሪን ኤሪያ በስፋት ተተክሏል። በተለይ ቀበና ገደል ውስጥ ራሳምባ ፊት ለፊት እስከ አዋሪ ያለው ገደል ውስጥ እየተፈጠሩ ያሉ ግሪን ኤሪያዎች በጣም የሚያስደስቱና ለከተማው በከፍተኛ ደረጃ የኦክሲጅን ምንጭ ሊሆኑ የሚችሉ ናቸው። እንደሚታየው እንግዲህ ከግሪን ሌጋሲ በኋላ አሁን በጀመርነው ስራ የከተማችን ግሪን የሚሆን አቅም በጣም እያደገ መጥቷል። የሚታይ ነው። ከሰማይ ላይ ይታያል፣ ሳተላይት ይታያል፣ በእግር ወርዶ ለሚሄድ ይታያል። ነገር ግን አሁንም ብዙ መትከል ይጠበቅብናል። ተራው ስራ እጅግ አስደማሚ ነው። በዚህ ስራ የተሳተፉ ሰዎች የከተማው አስተዳደር፣ ሌሎች ፕራይቬት ሴክተር፣ ሲፈርስባቸው የተባበሩን ሰዎች፣ በተለያየ መስክ ድጋፍ ላደረጉልን ሰዎች ምስጋና ማቅረብ ፈልጋለሁ። በኔ በኩል ያው የጀመርነው ስራ ፈር እየያዘ መልክ እየያዘ ነው። ከበረታን፣ ከገፋን፣ ከቀጠል ስራው የበለጠ ከተማችን እያሳመረ እንደሚሄድ ተስፋ አደርጋለሁ። ሰሞኑን አርባ ምንጭም እንደዚሁ የኮሪደር ልማት ለማየት ታድዬ ነበር። በየቦታው ሙከራዎች አሉ። ዋናው ነገር አንደኛ ኮንቲኒቲ ነው፣ ማስቀጠል አለብን። እንደ ወከፍ አድርጎ መተው ሳይሆን የባህላችን አካል መሆን አለበት። ምንናገረው መተግበር የተገበርነውን ደግሞ ጠብቆ ማስቀጠል አንዱ መለመድ ያለበት ነገር ነው። ሁለተኛው ደግሞ ሜንቴናንስ ነው። አሁን ሰራን፣ አሁን ተከል ከተውነውና ከሄን እሱም ይተዋል። ጥበቃ ይፈልጋል፣ እንክብካቤ ይፈልጋል። እሱን ለማድረግ የሰፈሩ ሰውም የሰሩ ሰዎችም በዚህ የምናልፍ ሰዎችም ሁላችንም የሚበላሽ ነገር ስናይ መንከባከባችንን አለመበላሸቱን ማረጋገጥ አለብን። ሀብታችንን ሊበላሽ ስለማይገባ። ሶስተኛው ጥሩ ነገር ፓርኪንግ ነው። እዚህ ጋር ፓርኪንግ አለ፣ እዛ ጋር ፓርኪንግ አለ፣ በየቦታው ተሞክሯል። አዲስ አበባ ትልቁ ችግር ፓርኪንግ የለም። ሰዎች መኪናቸውን ፓርክ የሚያደርጉት ዋናው መንገድ ላይ ነው። ያ ደግሞ መንገዱ ከተሰራበት አላማ ውጪ ስለሚውል ትራፊክ ጃም ስለሚያበዛ ሰው እንደልባቸው ሰዎች እንዳይንቀሳቀሱ ያደርጋል። አሁን ሙከራዎች አሉ። ሰዎች መቆም ሲፈልጉ ወደ ፓርኪንጎች እየገቡ ማቆም አለባቸው። መንገድ ላይ መቆም መከልከል ይኖርበታል። አሁን ደግሞ ሰዎች ወክ ሲያደርጉ አስተውላችሁ ከሆነ ዋናው አስፓልት ላይ ያደርጋሉ። ሰው ወክ ማድረግ ያለበት ወክዌይ ላይ ነው። አስፓልት መንገድ ለመኪና ብቻ መተው አለበት። ይሄንም እንደ ልማድ አብረን ማሻሻል አለብን። አሁን ከተማችን እያማረ ነው። ባህላችን ደግሞ ማማር አለበት። ባህላችን ላይ ትንሽ ስራ ያስፈልጋል። በቀጣይ ሳምንታት ጀምሮ ባለፈው የተዋጣውን ሽንት በየቦታው እናስፋፋለን። ለዚህ ሁሉም ሰው ዘብ መሆን አለበት። ከተማውን ንጹህ አድርጎ ለመጠበቅ ሁሉ ሰው ዘብ መሆን አለበት። በተረፈ ጅማሮ በጣም ደስ የሚል ነው። እንቀጥላለን፣ እንበረታለን፣ ከተማችንን እናስውባለን፣ ያልነውን እንፈጽማለን። ህዝባችን ላደረገልን ድጋፍ፣ ለተበብሩ፣ ለሞራሉ፣ ለገንዘቡ ስለ ሁሉ ነገር እጅግ አድርገን እናመሰግናለን። እንበርታ ነው። የበረታ የተሰበሰበ ይሻገራል። ይሄ ዘመን የሚፈልገው ሰብሰብ ማለት መበርታት ነው። ያን ካደረገን ውጤታማ ነገር እንደምንሰራ ሙሉ እምነት አለኝ። በጣም ደስ የሚል ነው። እንኳን ደስ ያላችሁ።